ገባ ነው የዛጊራ ሃይቅ መጃ መንገዱ በዚህ ነው ሰጡ ሉል ምን ሆነ ነው ለምን እዛ ያያችሁት ቤት አታድሩም እና ሲነጋጋት ይላላችሁ እዚህ ነው ቤት ውስጥ ምን ተሰራለች ማን ነው ዳክ የምታስተውሰው ነገር አለ እርግጠኛ ነኝ አቤ ያዘው ያጋጣሚ አይደለም እያንዳንዱ ደቂቃ ሞት ሞት ነው እየሽተኩችን ያለ እግዚአብሔር ከዚህ ይጠብቀና ይሆነ መንፈስ አለ ወጣት አለ አቤል ምን አይነት ቦታ ነው ግን ይዛኔ መጣው እንዴት ይሄን ሳታውቁ መጣችሁ እኔ እዚህ ቦታ ምንም የተመቸኝ ነገር የለም ሲጫወት ምን ነበር እስከው ያማለ ትሩሽ ትሳንጅ ላይ የዛጊራ ሃይቅ መጃ መንገዱ በዚህ ነው እና መሻቹ ሉል ምን ሆነ ነው ለምን እዛ ያያችሁት ቤት አታድሩም እና ሲነጋጋት ይላላችሁ እዚህ ነው ቤት ውስጥ ምን ተሰራለች ማን ነው ዳክ የምታስተውሰው ነገር አለ እርግጠኛ ነኝ አቤ ያዘው ያጋጣሚ አይደለም እያንዳንዱ ደቂቃ ሞት ሞት ነው እየሽተኩችን ያለ እግዚአብሔር ከዚህ ይጠብቀና ይሆነ መንፈስ አለ ወጣት አለ አቤል ምን አይነት ቦታ ነው ግን ይዛኔ መጣው እንዴት ይሄን ሳታውቁ መጣችሁ እኔ እዚህ ቦታ ምንም የተመቸኝ ነገር የለም አቤል ሲጫወት ምን ነበር እስከው